ብዙ ሰው በእግዚአብሔር መጎብኘት ማለት ምን ማለት እንደሆነ ብዙ አይረዳም። ግን ዛሬ አንድ ነገር ይሆናል። እውነተኛ የእግዚአብሔር ጉብኝት በሕይወታችሁ ላይ ይመጣል። ስለ ጉብኝት በደንብ እንድትረዱ እግዚአብሔር አምላክ ሰውን ሲጎበኝ የሚሆኑ ነገሮች አሉ። እግዚአብሔር ሲጎበኝ ምንድን ነው የሚሆነው? በተጨባጭ የጉብኝት ጊዜ ምናልባት በየቀኑ ላይሆን ይችላል። ምክንያቱም ጉብኝት በራሱ በእግዚአብሔር መጎብኘት ስትጀምሩ፣ ጉብኝቶች በሆነ ጊዜ ሲዝናል ታሪካዊ ናቸው። በሕይወታችሁ ላይ ትልልቅ መታሰቢያ እግዚአብሔር እንዲያረገልኝ ብላችሁ ልትናገሩት የምትችሉትን ምስክርነት የሚያመጣና እንዲሁም ደግሞ በሕይወታችሁ ላይ የሆነ ነገር ሆኗል ብላችሁ የምትዘክሩት ሁልጊዜ እግዚአብሔርን የምታነሱበት ታሪክ የሚቀየርበት ትልቅ ኃይል የሚገለጥበት ነው። አሜን። እግዚአብሔር ሲጎበኝ በመጀመሪያ ምን ይሆናል? አንደኛ ትንቢቶች ሁሉ ይፈጸማሉ፣ ጭንገፋ ይሰበራል። ዚላችሁ እንደሆነ ለአብርሃምና ለሳራ ገና 70ኛው ዓመት የአብርሃም ዕድሜ 75ኛው ዓመት ላይ እያለ ልጅ እሰጥሃለሁ ብሎ ከተናገረው በኋላ ለብዙ ዓመት ጠብቋል። ትንቢቱ አልተፈጸመም። ነገር ግን በመምሬ አድባር ዛፍ ስር እግዚአብሔር ከተገለጠለት በኋላ የመጨረሻ ጉብኝት እንደሆነ የምታዩት እግዚአብሔር በሶስት ሰዎች ተመስሎ ቤቱ ከገባ በኋላ እግዚአብሔር የመጨረሻ ጉብኝት ሲያረግ የተነገረው ትንቢት ወዲያው ተፈጸመ። ብዙዎች አላችሁ እዚህ እግዚአብሔር በ1900 ምናምን ዓመተ ምህረት እንደዚህ ተናገረኝ፣ በዚህኛው ዓመት ደግሞ እንዲህ ተናገረኝ፣ የዛሬ 10 ዓመት ተናገረኝ፣ የታለ ታዲያ ያላችሁ፣ በጉብኝት ሰዓት ግን እግዚአብሔር የነገራችሁ እጃችሁ ይገባል ያልኩት። ሁለተኛው ደግሞ እግዚአብሔር ሲጎበኝ ምን ይሆናል? እንባ ይታበሳል፣ መከራ ይወገዳል። ሁለተኛው እግዚአብሔር አምላክ ሲጎበኝ የረዥም ጊዜ ጩኸታችሁ፣ መከራችሁ እግዚአብሔር አምላክ ያነሳላችኋል። መጽሐፍ ቅዱስ ዘጸአት 4 ላይ የሕዝቤን ጩኸት ሰምቼ ወርጃለሁ ብሎ ከ400 ዓመት በኋላ የእስራኤልን ለቅሶ በግብፅ ምድር ጸጥ እንዳደረገ እግዚአብሔር ቀኑ ደርሶ ጉብኝት ሲመጣ እንባችሁ ይታበሳል። አሜን። ሶስተኛው እግዚአብሔር አምላክ ሲጎበኝ ምን ይሆናል ካላችሁ፣ አያፈራም ብላችሁ ወደ ተዋችሁት ወደዛ ወደ ደረቁ ምድር ተመልሳችሁ ታፈራላችሁ። ሩት ምዕራፍ 1 ላይ ትዝ ይላችኋል። ኑኃሚን ባሏ አቤሜሌክንና ሁለት ወንድ ልጆቿን ይዛ ወደ ሞአብ ምድር ሄደች ነው የሚለው። ምክንያቱም በቤተልሔምና በይሁዳ ታላቅ ረሃብ ሆኖ ነበር ይላል መጽሐፍ ቅዱስ ሲናገር። ይህን ረሃብ ሽሽት ወጣች። የሚገርመው ነገር ሽሽቷ ግን ብዙ ኪሳራ መጣባት። ሞአብ ምድር ስትደርስ ባሏ ሞተ፣ ሁለት ወንድ ልጆቿ ሞቱ፣ እጅግ ተመረረች ይላል። ግን ቁጥር 6 ላይ እግዚአብሔርም ለእስራኤል እንጀራ እንደሰጠ ምድሪቱንም እንደባረከ ሰማች ይላል። ኑኃሚንም ወደ ወጣችበት ቤተልሔም ልትሄድ ተነሳች ይላል። አሜን። አንዳንድ ሰው ተስፋ ቆርጦ አገር ለቋል። አንዳንድ ሰው ተስፋ ቆርጦ ስፍራ ለቋል። አንዳንድ ሰው ወደማይገባ ቦታ ሄዷል። እግዚአብሔር አምላክ ሲመጣ ግን ያ የደረቀ መሬት እንደገና ማፍራት ይጀምራል። የጉብኝት ሰዓት ነው። አሜን አሜን። አራተኛው እግዚአብሔር አምላክ ተሐድሶ ያደርጋል። ውርስ ይኖራችኋል። ተሐድሶ ይሆናል፣ ሪስቶሬሽን ይሆናል። ንስር እንደምትታደስ እንደዚሁ እግዚአብሔር ሲጎበኝ የደከመ ሰው፣ ባዶውን የቀረ የመሰለው ሰው፣ ብዙ ተስፋ የቆረጠበት ነገር ያለበት ሰው እግዚአብሔር አምላክ ማደስ ይጀምራል። ሉቃስ ምዕራፍ 1 68 እና 67 እንደዚህ ይላል። ይህም ከላይ የመጣ ብርሃን በጎበኘበት በአምላካችን ምሕረትና ርኅራኄ ምክንያት ነው። ብርሃኑን በጨለማና በሞት ላይ ተቀምጦ ላሉት ያበራል፣ እግሮቻቸውንም በሰላም መንገድ ያቀናል። በጨለማ ውስጥ ምን ላሉት? ለተቀመጡትና ብርሃን ላጡ ለነሱ ብርሃን ይሆንላቸዋል። በጨለማ ውስጥ እንዳላችሁ የሚሰማችሁ እኔም አውረው መንፈሳዊውን ነው። መንፈሳዊው ደግሞ ለፍጥረታዊ ዓለም ብርሃን ወይም ደግሞ ምሳሌ ነው። በጨለማ ውስጥ ኑሯችሁ፣ በጨለማ ውስጥ ጥያቄያችሁ፣ በጨለማ ውስጥ ህመማችሁ፣ በጨለማ ውስጥ የባሰባችሁ እግዚአብሔር አምላክ መለኮታዊ ጉብኝት ዛሬ ሲያመጣ ከዛ ጨለማ አንድ ሰው ይወጣል አልኩኝ። አንድ ሰው ትልቁ ጉብኝት የመጨረሻ ጉብኝት የሚባለው በቁስ አይደለም። መጀመሪያ ጨለማውን የሚያበራ ብርሃን እላይህ ላይ ሲመጣ ያው እግዚአብሔር ምስክሬ ነው። ጨለማውን የሚያበራ ብርሃን እላያችሁ ላይ ይፈነጥቃል።